ልጅ አርኤስቪ በሚባል ቫይረስ ምክንያት በከፍተኛ መጠን ታፍናለች በዛ ምክንያት ህክምና እየተሰጣት ነው በምስሉ ላይ እንደምትመለከቱት ከሆነ የእንፋሎት ነክ ነገር ህክምና ነው መድኒት ነው ህክምና ኒውላይዜሽን ይባላል በነገራችን ላይ መድኃኒት በሽሮ በኪኒን ወይ በመርፌ ብቻ አይደለም በእንፋሎት መልክም ይሰጣል ይህን ህክምና መጨረሻ ይነግራቸኋለሁ ለብዙዎች ህፃናት ፍቱን መፍትሄ ሊያመጣ ይችላል ሰላም ዴናችሁ ዶክተር ፋሲለኝ የህፃና ስፔሻሊስት ኪም በዛሬው ቪዲዮችን ለእናንተ ለወዳጆ በጣም ወሳኝ ሆነ መረጃ ያደርሳል ይህ ምንድነው በሰሞኑ ጉፋን ምክንያት ጨቅላ ህጻናት በጣም እየታመሙ ነው ያለው ና አማራጭ የቤት ውስጥ ህክምና ብቻ ሳይሆን ዋናው ህክምና ምን ይመስላል ልጆች ኒሞኒያ ሲይዛቸው ብሮንካይት ሲይዛቸው ብሮንኪላይትስ ሲሆንባቸው እንዴት እንለያለን መቼ ህክምና ቦታ እንሄዳለን የሚለውን ነገር በስፋት ነግራቸዋል በተለይ አሁንም ደግሞ በጣም ትኩሴት ስለተከፈተ ብዙ ህጻናት ቤት ቫይረስ እያዙ ባክቴሪያ እያዙ ወደ ቤት እየሄዱ ነው እና ጨቅላ ህጻናት ደግሞ ቤት ውስጥ ካሉ በተለይ እድሜያቸው ከስድስት ወር በታች ከሆነ በጣም እየተቸገሩ ነው እና ሀይለኛ ጉፋን ሀይለኛ ኒሞኒያ እየሆነባቸው ነው ከጉፋንነት ወደ ኒሞኒያነት እየተቀየረባቸው ነው ስለዚህ ይህነግን ምን ማድረግ አለብን መፍትሄው ምንድን ነው እንዴት እንከላከለው የሚለውን ሰፋ ረጌ በዛሬው ቪዲዮ ይላችሁ ቀርበለው አብራችን ቆዩ በነገራችን ላይ ብሮኪድስ ዩቲብ ቻናላችን ሀክ ተደርጎብናል እንግዲህ እንደምትመለከቱት ሆምፔጅ አሁን ብሮኪድስ ብላችሁ ሰርች ብታደርጉ ዋናው ሆምፔጅ ላይ የሚመጣው የመኪና ምስል ነው እና ይመስልናል ተስላ ሆን ሌላ ድርጅት ቢሆን ብቻ ሀክ አድርጎብናል ስለዚህ ሆምፔጅ ላይ ሰው የምታዩ የኛ ቪዲዮዎች ቪዲዮስ ወይም ፕሌሊስት የሚለው ላይ ስትገቡ የእኛ ከ አምስት በላይ ቪዲዮዎች አሉ እነዛ በጣም አስተማሪ ቪዲዮዎች አሉ እነሱን አንድ እየከፈታችሁ ማየት ትችላላችሁ እንግዲህ በመገቢያ ላይ እንዳልኩት አሁን ትምህርት ስለተከፈተ እርስ በርስ ያለው ንክክ የህፃናት ንክኪ ከአዋቂም ወደ ህፃን ከህፃን ወደ አዋቂ ከህፃናት ደግሞ ወደ ጨቅላ ህፃናት ቫይረሶች ባክቴሪዎች እየተጋቡ ነው ታዲያ የሚጋቡት ወይም የሚተላለፉት በምንድን ነው ዋና መተላለፊያው በትንፋሽ ነው አንድ ሰው ሲያስል ሲያስነጥስ ከአፉ ከአፍንጫው በመ ሺህ በላይ ድሮፕሌቶች ይወጣሉ እነዛ ድሮፕሌቶች አይታዩ ውስጣቸው ደግሞ ቫይረስም ባክቴሪያ እንዲዝ ይችላል ስለዚህ እባካችሁ እባካችሁ የምታስሉ ሰዎች አፋችሁን ሸፍኖ ወይ ማስካድርጉ ወይ በክንዳችሁ ሸፍኖ ወይ በአፋችሁ ሸፍኑ አክቹዋሊ እንደዚህ ማድረግ ብዙ አይመከርም በእጃችሁ ግን እንደዚህ መሸፈን ወይም ማስክ ማድረግ ጥሩ ነው በተለይ ደግሞ ህፃናት ያለበት ቤት ሲሆን ጨቅላ ህጻናት በተለይ እርሜያ ሰው ከስድስት ወር በታች ከሆነ እዛ ቤት የሚያስል ሰው ግዴታ ማስክ ማድረግ አለበት ማለት ነው የህጻናት ነገርንስ ምን እናርግ ትምህርት ቤት ላይ ከትምህርት ቤት የሚያመጡት ነገር እንዴት እናርገው ህፃናት እንግዲህ ሁሉንም ተከላከል አንችልም በእርግጥ እርስ በርስ ለምሳሌ አንድ ልጅ ከትምህርት ቤት እንደመጣ ሮጦ ልጅ ካለ እሱን ይስማል ያቅፈዋል ይነካከዋል ስለዚህ ጉፋኑ በቀላሉ ይተላለፋል ስለዚህ ይህን ሲያደረጉ ምንድን ማድረግ ያለባቸው አንደኛ እጃቸውን ማጠብ ሳኒታይዝ ማድረግ አፍንጫቸው አካባቢ ፈሳሽ የሚኖር ከሆነ ቢቻል ማስክ ቢያደርጉ ካልሆነ ደግሞ ንክኪያቸውን መቀነስ ቢያንስ ለአንድ ሳምንት ንክኪያቸውን በመቀነስ ከህፃናት ወደ ጭቅላ ህፃናት የሚጋባውን የቫይረስና የባክቴሪያ ነገር መቀነስ እንችላለን ማለት ነው ለፈው ሁለት ወር ደግሞ በከተማ ላይ በጣም ከፍተኛ የሚባል የአዋቂዎች ጉፋን ነበር አይደለ ልክ ኮቪድ ወይም ኮሮና የሚመስል ከፍተኛ ራስ ምታት የነበረው የወገ ህመም ቁርጥማት ያለው በጣም የሚከብድ አይነት ጉፋን ነገር ነበረ እነዚህ ምልክቶች አዋቂም ላይ ካሉ ወደ ህጻናት መጠጋት የለባቸው ማስክ ማድረግ አለባቸው እንዲሁም ደግሞ ኬዞም እንደሆነ ለማወቅ በትክክል መታከም አለባቸው በነገራችን ላይ የቤት ውስጥ መፍትዎች ለአዋቂ ሆነ ለህፃን የቤት ውስጥ መፍትዎች በሁለት ቪዲዮ ሳይቻለሁ ከዚህ በፊት ባሉት ሁለት ቪዲዮዎች ለአዋቂ የቤት ውስጥ መፍትዎች ወደ አምስት ፖይንቶች ለህፃናት ወደ አምስት ፖይንቶች ሁለት ቪዲዮዎች ከዚህ በፊት ሰርቻለው ወደ ኋላ ተመልሳችሁ ማየት ትችላላችሁ ያን ለማግኘት ከፈለጋችሁ ከታች ብሩኪድስ የሚለውን ቻናል ወይም ጽሁፉን ስትጫኑ ወደ ዋና ሆምፔጅ ይከታችኋል የዛኔ ቪዲዮስ ወይም ፕሌሊስት በሚለው ስር ታገኙታላችሁ ስለዚህ ጉፋን ብቻ ከሆነ መፍትዎቹ ምንድን ናቸው ቤት ውስጥ ሲምፕል ጉፋን ከሆነ ጭቅላ ህጻናት እንዴት እናከማቸው ጭቅላ ህጻናት እድሜቸው ከስድስት ወር በታች ከሆነ ምንድን ነው የምናደረገው መጀመሪያ አፍንጫቸው ነው የሚታፈንብን አይደለን ስለዚህ አፍንጫቸው ሲታፈን ለበለ ውሃ በጫው ታዘጋጃ አላችሁ እንዴት ነው የምታዘጋጁት አንድ ሲኒ ውስጥ በጣም ትንሽ ጫው ነው የምታደረጉት ወይም እንደ አማራጭ ደግሞ ግማሽ ሊትር ውሃ ውስጥ አንድ ማንኪያ ጨው ታረጋላችሁ አንድ ማንኪያ ጨው ግማሽ ሊትሯ ውስጥ አድርጋችሁ በደንብ አፍታችሁ ማቀዝቀዝ አለባችሁ ካልፈላ ስቴሪላይዝ ላይ ሆን ይችላል ባክቴሪያ ሊዝብን ይችላል ስለዚህ በደንብ ፈልቶ ተንሰርስሮ ከዛ ለብ ና አፍንጫቸው ሶት ሶስት አራት አራት ጠበታል እያንዳንዱ አፍንጫ ማድረግ ከዛ በኋላስ በመምጠጫ ማውጣት አፍንጫቸው ሲታፍን የመጀመሪያው መፍትሄ መምጠጥና ጠብታ ማድረግ ነው ሁለተኛው መፍትሄ ደግሞ ሲምፕል ጉፋን ከሆነ ትኩሳት ካላቸው ፓራስታሞል መጠቀም ይቻላል ሰፖስተሪውን ወይም ደግሞ በፎጣ ማቀዝቀዝም ይቻላል ሶስተኛ መፍትሄ የቤት ውስጥ እንፋሎት መጠቀም እንፋሎት እንግዲህ በስቲሚያር ሊሆን ይችላሉ ይሄም ይሄ ቤት ውስጥ ምታገኙት በኖርማል ሳፋው አድርጋችሁ ልታጥናችሁም ትችላላችሁ ወይም ደግሞ ጆግ ነገር ታዘጋጁና ወደ እነሱ ተጋርጋችሁ እንዲተነፍሱት ማድረግ ሊሆን ይችላል ወይም ደግሞ ሻወር ቤት ሙቅ ውሃ ካለው በደንብ ትከፍቱት ና እንፋሎት ራሱ የሚነሳው እንፋሎት ራሱ እንደ ስቲም ይሆናቸዋል ስለዚህ ቤቱን ስቲም ማድረግ አፍንጫቸውን ማጽዳት ሰክ ማድረግ ትኩሳታቸውን መቆጣጠር ሲምፕል ጉፋን ከሆነ የሚያግዙ ነገሮች ናቸው ሆኖም ግን እነዚህ ምልክቶች ሁሌ ጉፋን ብቻ ላይሆኑ ይችላል አንዳንዴ የአየር ባንቧ ችግር አንዳንዴ ማልፎ ኒሞኒያ ሊሆን ይችላል ስለዚህ ጀርሞቹ ምን አይነት ናቸው የሚገቡት ነገሮች ራሳቸው ምንድን ናቸው የሚገባው አንደኛ ቫይረስ ሁለተኛ ባክቴሪያ ብዙ ጊዜ የሚያጋጥም እነዚህ ናቸው ታዲያ ቫይረስ ና ባክቴሪያ በምንለያለን ሙሉ መለየት አንዳንዴ አስቸጋሪ ሊሆን ይችላል ስለዚህ ሀኪም ጋር ቀርቦ ማሳከም ተገቢ ነው የሚሆነው የቤት ውስጥ መፍትሄ እያላችሁ ስትዘናጉ ልጆቻችሁ በጣም እንዳይጎዱ ጥንቃቄ ማድረግ አለባችሁ ስለዚህ የህመሙ ደረጃ ምልክቶቹ ምንድን ናቸው ሲምፕል ጉፋን ከሆነ ከአፍንጫ ፈሳሽ ይኖረዋል ማስነጠስ ይኖረዋል ትኩሳት ይኖረዋል እንዲሁም ደግሞ ራስ ምታት አዋቂዎች ላይ ጉሮሮ ህመም ሊኖረው ይችላል ህጻናት ላይ ምግብ ፍላጎታቸው በጣም ይቀንሳል ይህ ሲምፕል ጉፋን ከሆነ የሚታይ ምልክት ነው ከዛ ደግሞ አለርጂ ነገር ካመጣባቸው ወይም ደግሞ አየር ባንቧቸው ከተቆጣ ብሮንኪላይትስ ወይም ብሮንካይትስ ይባላል በተለይ እድሜያቸው ከሁለት ዓመት በታች ያሉ ህጻናት አየር ባንቧቸው ጠባብ ስለሆነ ዘላይ ቫይረስ ወይም ባክቴሪያ ከገባ በጣም ይቆጣና ጥብብ ይላል የዛኔ ይልክ እንደ አስም የሚመስል ኩርኩርኩር የሚል ድምፅ ነገር ሊኖራቸው ይችላል እንደዚህ ድምፅ ካያችሁ ግዴታ ህፃናት መታከም አለባቸው በተለይ የማፈን ምልክት ካመጣ ለመተንፈስ መቸገር ምልክት ካመጣ ምናልባት ከጉፋን አልፎ አየር ባንቧቸው ላይ ደርሷል ማለት ነው በነገራችን ላይ ጉርፋን ስንል ናዞፋርኒክስ ወይም ከአፍንጫና አፍንጫ ጀርባ እንዲሁም ጉሮሮን ያጠቃ ህመም ማለት ነው ብሮንኪዮላይትስ ወይም ብሮንካይትስ ስንል ግን ከጉፋን ወደታች ወርዶ አየር ቧንቧ ላይ ማለት ነው ከሱ ወርዶ ደግሞ ዋናው ሳምባው ክፍልን ካስቆጣ እሱ ኒሞኒያ ይባላል እንጂ ብርድ አይደለም ብዙ ሰዎች ኒሞኒያና ብርድን ያቀላቀላሉ አይደለ ብርድ ኒሞኒያ አያመጣም ኒሞኒያ ኒሞኒያን ብርድ አይደለም በዘመን ህክምና ልም በነገራችን ላይ ብርድ የሚባል ነገር የለም ብዙ ሰዎች ግን ያው ቅዝቃዜ ሲናካቸው ስለሚያስሉ አይ ብርድ መጥቶኝ ነው ይላሉ ግን ብርድ ያው ወይም ቀዝቃዛ አየር አየር ባንቡ ሊያስነሳ ይችላል እንጂ በራሱ ኒሞኒያ አይደለም እሺ አሁን ወደ ጨቅላ ህጻናት እንምጣ ጨቅላ ህጻናት በጣም እየተቸገሩበት ስለሆነ በተለይ እድሜያቸው ከስድስት ወበታችሁ ሆነው ደረጃውን እንለይ አሁን ጨቅላ ህጻናት ላይ የጉፋ ምልክት ቅድም ነግራችኋለው አሁን ደግሞ ኒሞኒያ ደረጃ ሲደርስ ያለው ምልክት ልንገራችሁ ኒሞኒያ ደረጃ ከደረሰ ቶሎ ቶሎ መተንፈስ ይኖራቸዋል ማቃሴት ይኖራቸዋል ምግብ ፍላጎታቸው ይቀንሳል ለመጥባት ይቸገራሉ እንዲሁም ደግሞ የአየር ቧንቧቸውን የሚሰማ ድምጾች ይኖራሉ ከኒሞኒያ አልፎ ደግሞ ሲቪር ኒሞኒያ የሚባል ደረጃ ደግሞ ያ ማለት ከፍተኛ ደረጃ የደረሰ ኒሞኒያ የዛኔ ኃይለኛ ማቃሰት ይኖራቸዋል የኦክሲጅን መጠናቸው ስንለካ በኦክሲጅን መለኪያ ስንለካ ከዘጠና በታች ሆኖ እናገኘዋለን ከዛ በተጨማሪ በጣም ያቃስታሉ ጦታ አይጠቡም የሚጠቡት ነገር በሙሉ ሊያስታውካቸው ይችላል ድክምክም ዝልፍልፍ የማት ነገር ይኖራቸዋል አንዳንዶቹ ልቃታቸውም ሊቀንስ ይችላል እነዚህ ምልክቶች ካሉ በፍጹም ቤት ውስጥ መታከም ያለባቸው ነገሮች አሉ በአፋጣኝ ቶሎ ህክምና የሚፈልጉ ነገሮች ናቸው ህክምና ምን ይመስላል ህክምናው እንደ ይለያያል ቅድም እንዳልኳችሁ ሲምፕል ጉፋን የአየር ባንቧ ችግሮች እና ኒሞኒያ ከፍተኛ ኒሞኒያ ሲሆን ሁሉም ህክምናው ይለያያል ስለዚህ ግዛክትሊ አይነቱን ለመለየት ደረጃውን ለመለየት ቤስት የሚባለው የጽና ስፔሻሊስት ሀኪም ጋር ቀርባችሁ ብታሳዩ መክራችኋለሁ ከዛ በተጨማሪ ደግሞ ቅድም ያሳየዋቸው እንደዚህ አይነት እንፋሎት መድኃኒት አለ የሚሰጠው መቼ ነው አየር ባንቧቸው ላይ ፈሳሽ ሲጠራቀም ወይ አየር ባንቧቸው በቫይረስ ምክንያት ሲቆጣ ለምሳሌ ክሮፕ የሚባል ህመም አለ እሱ እናክምበታለን ብሮንኪዮላይትስ የሚባል ህመም አለ እሱ እናክምበታለን ኢቨን ኒሞኒያም ሲኖር አየር ቧንቧም አውሮ ከተቆጣ እንደዚህ አይነት የእንፋሎት ህክምና ይሰጣል እንደዚህ ህክምና ከፈለጋችሁ ነው ልጆቻችሁ በጣም ከተቸገሩ ከታች ባሉት ስልኮች ደውላችሁ መታችሁ ማሳከም ትችላላችሁ እኔ ዶክተር ፋሲል ነኝ የጻና ስፔሻሊስት ሀኪም ይህ ብሩኪድስ ዩቲብ ቻናላችን ነው መረጃን ከወደዳችሁ ላይክ አርጉ ጥያቄ ካላችሁ ኮሜንት አስፍሩልን ሰብስክራይብ ያደረጋችሁ አበረታቱን መልካም ጊዜ